Hi guys, what's up? And in natural name, I'm Danani. But this video, Visa or Master debit card, it appears to none. This man is in the Michelangelo. Step by step, take a little bit of watching. በመጀመሪያም እንግዲህ የቢትነብ መተግበሪያ ከፕሌይ ስቶር ኖርድና ሳይን አፕ እናደርጋለና አካውንት ኢሜል ያስፈልጋል ኢሜል አድራሻ እናስገባና የራሳችን ፓስወርድ ክሬት እናደርጋለን ከዛ በተመሳሳይ ፓስወርድ ኮንፊርም እንልና ባይ ክሬቲንግ ዩር አካውንት ሄር ባይ አግሪመንት ይላላል እሱን ታጭነን ክሬት እናደርግና እንደገና ሳይን ኢን እንድንል ያደርገናል ከሳይን ኢን እንለዋለን ኦልሬዲ ሳይን አፕ አድርገናል ኦር ክሬት አድርገናል አካውንት እዚህ ጋር እንደምታዩት ዩሲዲ እና ቢትኮይን 00 እና ምንም ቶፕ አፕ ስላላደረግን ማለት ነው ነገር ግን ቶፕ አፕ ማድረጊያ መንገዶች እዚህ ላይ ብዙ አማራጮች አሉ እዚህ ላይ ዲፖዚት እንለውና ዲፖዚት የሚለው ላይ በባይናንስ ዲፖዚት ማድረግ እንችላለን በባንክ አካውንት ዲፖዚት ማድረግ እንችላለን ነገር ግን ኢትዮጵያ ውስጥ ባንክ አካውንት ስለማይፈቀድ በባይናንስ ክሬት እናደርግና ባይናንስ አካውንት ሊኖረን ይገባል ይግድ ነው ስለዚህ ባይናንስ ጋር ገናኝተን በባይናንስ ወደዚህ ቶፕ አፕ እናደርግ እንችላለን ማለት ነው ባይናንስ ላይ ደግሞ ብዙ P2P የሚባል ትሬድ አለ P2P ተጠቅመን ዶላር በመግዛት ከዛ ወደዚህ ትራንስፈር እናደርጋለን ማለት ነው እዚህ ላይ ባይ ዘዌ ቀጥታ ዶላር እዚህ ላይ ማስገባትም ሆነ መግዛት በዚያ አንችልም ነገር ግን ባይናንስ በመጠቀም ወደዚህ አማውንት ኢንተር አማውንት እዚህ ጋር ይለናል ኢንተር አማውንት ይለናል ምን ፈልገውን የዶላር መጠን እዚህ ላይ ጽፈን ወይም ባይናንስ ላይ ያለን መጠን አለ ከፍተኛ ወይ ከሱ ተመጣጣይ በመሆነ በምን ፈልገው ልክ እናስገባና ቶፕ አፕ እንለዋለን ማለት ነው ስለዚህ choose a currency to fund your USD wallet ይለናል እንትጋሎድ ያረጋ ነው ፋንድ ዊዝ ሎካል ካረንሲ ላይ ፋንድ ዊዝ ባይናንስ ላይ ዩኤስዲቲ ላይ ዩኤስዲቲ ቴተር ምናምን ካላችሁ በሱ ትችላላችሁ ነገር ግን ፋንድ ዊዝ ባይናንስ በሚለው ቀላል ስለሆነ ኢንተር አማውንት ይለናል እዚህ ጋር አማውንት እንጽፍለታለን ለምሳሌ 10 ልበለው ሚኒመም ይቻለው በዚህ 5 ነው እኔ ግን 10 ልበለው how much would you like to deposit on your account ይላል ቴን ቢዋለው ባይናንስ ወደ ባይናንስ አፕ ያመራኝና ከዛ ወደዚህ ቶፕ አፕ እንዳደረገ ያደርገኛ ማለት ነው አሁን ወደ ባይናንስ እንሄድና ከባይናንስ ወደ ቢትነብ ቶፕ አፕ ማድረግ ይጠበቅብናል ማለት ነው የጨታ ይህ እንግዲህ የምናደርገው የማስተር ካርድ 14 ዲጂት ማስተር ካርድ ቨርቹዋል ካርዱን እንዲሰጠን ማለት ነው ስለዚህ ባይናንስ ላይ ሄደን አካውንት ሎጊን እናደርጋለን ወይ ደግሞ ሎጊን አካውንት ካለ ክሬት እናደርጋለን ማለት ነው ስለዚህ እኔ አካውንት ስለነበረኝ ሎጊን ብየዋለሁ ከዛ ወደዚህ ቶፕ አፕ አድርጌ 10 ዶላር አመጣለሁ ማለት ነው ለዚህ መናረገው ምንድነው ቪዛ ማስተር ካርድ ነው የሚሰጠን ማስተር ካርዱን እንዲሰጠን ነው ማለት ነው ስለዚህ ነጥ ጥያቄ ካላችሁ በቀጣይ ቪዲዮ ሰራላችኋለሁ ኮሜንት አርጉልኝ ይመቻችሁ ቻው